ዜናዎቻችን ቀጥለዋል። በአዌ በረሰብ አስተዳደር የቻግኒ ከተማ ነዋሪዎች ያሸባሪው የትነግ ቡድን በጦርነቱ የደረሰበትን ሽንፈት በሐሰት ፕሮፖጋንዳ ለማካካስ የሚያደርገው ጥረት እንዳይሳካ አካባቢያቸውን ከሰርጎ ገቦች እየተበቁ መሆኑን ተናገሩ። ነዋሪዎቹ አሸባሪ ቡድኑን ለመደምሰስ ግንባር ለመዝመት ዝግጁ መሆናቸውንም ገልጸዋል። ሳሙኤል አማረ ተጨማሪያለሁ። ጥቅምት 24 2013 ዓመተ ምህረት በሀገር መከላከያ ሰራዊት ላይ የፈጸመውን ክህደት ተከትሎ በተወሰደበት እርምጃ ዋሻ መሽጎ የቆየው አሸባሪው የትነግ ቡድን ትረፍራፊ ያለ የሌለ አቅሙን ተጠቅሞ በአማራ ህዝብ ላይ ዳግም ወረራ ቢያውጅም በክንደብርቶቹ የሀገር መከላከያ የአማራ ልዩ ኃይልና ሚሊሻ አባላት ሀገር የመበተን ህልሙ ቅጀት ብቻ ሆኖበታል። ለሽብር ቡድኑ የሐሰት ፕሮፓጋንዳ ጆሮ ዳባ ልበስ ያሉት የቻግኒ ከተማ ነዋሪዎችም ከጸጥታ አካላት ጋር በመቀናጀት ከተማዋን ከሰርጎ ገቦችና ከተላላኪ ባንዳዎች እየጠበቁ መሆናቸውን ተናግረዋል። አንድ ለ20 ወታደራዊታን ማለት ነው። የካን ፓትሮልም አለ፣ የማታ ፓትሮልም አለ። የ10 ሰዓት እስከ 4 ሰዓት 3 የተከፋፈለን በቀን ማለት ነው። አሁን ጧት የወጣ እስከ 10 ሰዓት ይሰራል። ከተማ የዞራ ማለት ነው። ሰጉራ ልውት የገባ ሰው ካለም ለውሸት ሰውን የሚያሸብር ሰው ካለም በቃ ሌባም ካለ ሁሉም ነገር እስከ 10 ሰዓት ይተብቃል። ከ10 ሰዓት በኋላ ሌላ ደሞ አሁን ሌላ ፓትሮል ይወጣ እስከ 4 ሰዓት ይተብቃል። ከ4 ሰዓት በኋላ ምን ዱኖል ማር ሮንድ ስለሚወጣ እንደሱ አርጋን እስካሁን ጸጥታ እየስከበረን ያለ እንደ ከተማችን ወጣቱ ተደራሽቶ ወዘልውጡ አካባቢ ሰላም እንዲሆን በየቀበሌው በስምሪት ባጅ የተለያየ ነገር ወቀና ተሰጧቸው በደንብ እየተከታተሉ ወደ ጸጥታ ከተማውን ከያቀዳጨው ሰርጎ ገብ ሊገባ ስለሚችል መረጃ ይሰጣሉ። ለከተማ አስተዳደር ሪፖርት ያደርጋሉ ይልካሉ ማለት ነው። እና ህዝቡ ባለቤቱ ከመቼውም ጊዜው በላይ የሮንድ ጥበቃ ስርዓቱ ተቀይሯል። አዳር ነው የሚጠበቀው ቀጥታ በየብሎኩ መሪመር ያለው። የከተማው ነዋሪዎች ያሸባሪውና ወራሪው የተነግ ቡድን ሀገሬ ማፍረስ ህልሙን እንዳይሆን አከባቢያቸውን ከተላላኪ ባንዳዎችና ሰርጎ ገቦች ከመጠበቅ ባለፈ በግንባር ለመፋለም ዝግጁ መሆናቸውንም ገልጸዋል። አሁን እንግዲህኛ በኢትዮጵያችን ላይ የመጣው የወራራ የጁንታ ወራራ ለመመከት አሁን አንደኛ እኛ እንደ ቻግኒ ወጣቶች የው ሰልጥነን ተዘጋጅተን ከርመናል። አሁን ናጋም ሆነ ናጋዋዲም አጋሮን እናስረከበትም ያስከስነው ድረስ እንደዚህ ብለን አሁን ተዘጋጅተን ከርመናል። ናጋም ሆነ ዛሬም ግቡ ብንባል እንገባለን። ህወሓት ኢትዮጵያን ከጫፍ እስከ ጫፍ አፈርሳለሁ ብሎ ተነስተዋል። ግን ደግሞ ኢትዮጵያ ትፈርስም ትቀጥላለች። ህዝቡም ኗሪዎቹም ይታደጓታል። ሚሊሻ ምንም ተሰማርቶ እየጠበቀነ ነው። ወጣቱም ያው ተደራጅተን ስልጣናውንም ሰልጥነናል። እየጠበቀነ ነው። በጠሩን ቀንም ለሜድ ዝግጁ ሆነናል።